በመጀመሪያ ዋሊያ ያዘጋጀውን የዚህ ትልቅ እድል አሸናፊ ስለሆነ እንኳን ደስ አለዎት። እንኳን አብሮ ደስ አለ። ስሙትን ማን ልበል? ማቲያስ ሀብቱ። እሺ ማቲያስ ከየት አከባቢ ነው የመጣሁት? መገናኛ አከባቢ። ሽልማቱን ሲያገኙ የት ነበሩ? German bar and restaurant Boston Jerba. ያ እና ባጋጣሚ ጓደኞቼን ሰላም ለማለት ነበር የሄድኩት። የሚገርመው ነገር ማለት ነው እኔ ጓደኛዬ አምስት ቢራ ነው የጠጣሁት እንግዲህ አራቱን እሷ ነው የከፈተችው ጣለው ያለች። ካሁን በኋላ አይደርሰኝም ብላ ለኔ ስትለቅልኝ አምስተኛው ጣለ ለኔ ወጣ። በጣም ደስ ይላል። በጊዜው ምን ተሰማት? ያ እውነት ለምናገር እጣ እንደነበረ ምን ያላቅም ነበር። ካን ቀን በፊት ነው ከሌላ ቦታ የመጣሁት ሌላ ሀገር ነበርኩኝና እጣ እንዳለ አላቅም ነበር። እነሱ ሲያወሩ እጣም ከደረሰ በኋላ እጣ ደረሰኝ ብዬ ሳሳያት እሷ ትጮሃለች። ላይክ እጣ ወጣል ያለች ምን አን ያልገባኝም። ከዛ ሲነግሩኝ ግን በጣም ነው ደስ ያለኝ። በጣም ደስ ይላል። የእግር ኳስ አፍቃሪ ነው? አዎ ያው ብዙ ጊዜ አልመለከትም ግን ያው ስፔሻሊ ብሔራዊ ቡድናችን ሲጫወት በደንብ ከታተላል። ደስ ይላል አይደል? ያ በጣም ኦፍ ኮርስ። ዋሊዎቹን አሁን ለመደገፍ ሴሸልስ ሊሄዱ ነው። ምን ይሰማታል? በጣም ደስ ብሎኛል እውነት ለመናገር። በተጨማሪ ደግሞ ማየት የምፈልጋት ሀገር ነበረች። ከዛ በላይ ደግሞ የሚያስደስተው ነገር ብሔራዊ ቡድናችን ለመደገፍ ነው የሚሄደው። አብረን የምንሄደው ከነሱ ጋር ብዙ ጥሩ ጊዜ ማሳለፍ ይቻላል። የነሱን የተለየ ብቃት በዛው እና ያለን ያው ሀገሬ ስሜት ይሰማኛልና በጣም ደስተኛ ነኝ። እኔም በጣም ደስ ብሎኛል። አሁን ዋሊያ 200 ዋሊያ ቢራ 200 ደጋፊ በመውሰዱ ውጤቱ ላይ ምን ለውጥ ያመጣል ብሎ ያስባሉ? እርግጠኛ ነኝ እንግዲህ 200 ሰዎች ከፍተኛውን ድጋፍ ለብሔራዊ ቡድናችን እንሰጣለን። ያው ደጋፊ ማለት የጀርባ አጥንት ነው። ከኋላውን እንግዲህ ከመጨረሻ ድረስ ብሔራዊ ቡድናችን ጥሩ ውጤት እንዲያስመዘግብ ከፍተኛውን የሞራል ድጋፍ እንደምንሰጥ ያው ለመናገር ፈልጋለሁ። እሺ በጣም እናመሰግናለን። በድጋሚ ደግሞ እንኳን ደስ አለዎት። እንኳን አብሮ ደስ አለን። በጣም አመሰግናለሁ እኔ ሴሸልስ እንገናኝ ኦፍ ኮርስ ኦኬ እሺ።